ድንቅ የሆነ የተንቢት የፈውስና ነጻ የመውጣት ዘመቻ ማክሰኞ ሐምሌ 12 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደር ሳጥባ ይካሄዳል። በዚህ ያገንንተና ሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በተንቢት ይገልጣል። የህሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕላስተርን ፈጣል ፈርዳ ወርቋን ሁሉ በላችሁ እሷን ሁሉ በላችሁ ኮላክተር ነው የቀረኝ ልገላት ያይባት አትጂ ልገላት ለፈለሳሪ ልገላትና ልቀቃትና ፍሪ። ታዲያ ማክሰኞ ሐምሌ 12 ከማለዳው 1 ሰዓት ጀምሮ በደብረ ዘይት ቀበሌ 02 ቃጅማ ድልድይ አካባቢ በሚተገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሆኑ። ከቀባቱ ፍራት የተነሳ ቀንበር ይሰበራል። አንሜንቲንግ ቲቪ